በኮምቦልቻ ከተማ የሚገኘው ካርቪኮ ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ከተመሰረተ 8 ዓመታትን አስቆጥሯል። ፋብሪካው የሚያመርተው በኢትዮጵያ ብቸኛ የሆነውን የስፖርተኞች ልብስ ነው። በዚህ አሁን ባለውበት ክፍል ውስጥ የሚመረቱት ምርቶች ሁለት አይነት ምርቶች ናቸው። አንደኛው ሪጂድ ይባላል፣ ደረቅ ክር ነው። ሁለተኛው ደግሞ የኢላስቲክ የሆነ ክር፣ የሚለጠጥ ክር ማለት ነው። በአመት አሁን ባለን ካፓሲቲ እስከ 30 ሚሊዮን ሜትር ጨርቅ እናመርታለን። በዚህ ካፓሲቲ ከሆነ አመት በኋላ ሁለተኛ ፌዝ እና ሶስተኛ ፌዝ እንቀጥላለን። አሁን ኒቲንግ አካባቢ ወደ 64 ማሽን አለን። አሁን በቅርብ ወደ ጁላይ ኦገስት አካባቢ ሌላ ለየት ያለ ሰርኩላር ኒቲንግ ይመጣል። ወደ 25 የሆነ ማሽን ሰርኩላር ኒቲንግ ይመጣል። በዳይንግ ፊኒሽንግ አካባቢ ሌሎች ተጨማሪ ማሽኖች ስለሚመጡ ተጨማሪ ማሽኖች ማብዛት ነው እንጂ አሁን ሙሉ በሙሉ ወደ ምርት ጀምረናል። የ2024 የ2023 ስሪት ማሽኖች ናቸው እና እንደ ሀገር የቴክኖሎጂ ሽግግሩ በጣም ከፍተኛ ስለሆነ ነገ ከነገ ወዲያ ሌሎች ቦታዎች ላይ ኢንቨስትመንቶች ቢኖሩ፣ ሌሎች ባለሀብቶች ወደዚህ የስራ ድርሻ ቢገቡ፣ እንደ ተመሳሳይ የሆነ የስራ ድርሻ ያላቸው ሰራተኞች ኢዚሊ አገር ውስጥ ስለሚገኙ ተሸጋግሮ የመስራት እድሉ ከፍተኛ ይሆናል። ሁለተኛ ባለሀብቶችም የሰው ኃይል ለማግኘት አይቸገሩ። ስለዚህ የቴክኖሎጂ ሽግግሩ ከፍተኛ ድርሻ ይኖረዋል ማለት ነው። ፋብሪካው ከ20 በመቶ በላይ የሚሆኑ ሰራተኞች አንደኛና ሁለተኛ ዲግሪ ያላቸው ሲሆን ለሌሎችም ከፍተኛ የስራ እድል ፈጥሯል። ራሴን ነው ያሻሻልኩበት። በዚህ ድርጅት ውስጥ ራሴን ነው የተሻለ ደረጃ ላይ ሆኖ ያገኘሁት። የተለያዩ ቴክኖሎጂዎችና የተለያዩ ሲስተሞችን እንዳውቅ አድርጎኛል። በጣም ብዙ በሚባል መልኩ የተለያዩ ሲስተሞችን ነው የምንጠቀመው እና እነሱን እንዳውቅ ረድቶኛል። በጣም አሪፍ አድቨንት። አንደኛ ከትምህርቱ ጋር የተያያዘ ሪሌትድ የሆነ እንትን ነው ፋብሪካው። ኢንተርናሽናል የሆነ ፋብሪካ ነው። ብዙ እውቀት ታገኝበታለሽ። ከራው ማቴሪያሉ ጀምሮ እስከ ፕሮዳክቱ ድረስ ይሄ እንደምታዩ ኳሊቲ የመጨረሻው ክፍል ነው። እስከ ፓኪንግ ኤሪያ ድረስ ሙሉ እውቀቱን አግኝቼበታለሁ እዚህ ማለት ነው። ስራ እድል ለ230 ኢትዮጵያኖች ስራ እድል ፈጥሯል። አሁን ባለን ካፓሲቲ አሁን ቅድም እንዳልኩት ወደ ኦገስት አካባቢ የሚመጡ ማሽኖች አሉ። አዲስ ቴክኖሎጂ አዲስ ነው ለሀገራችንም። ሰርኩላር ኒቲንግ ነው የሚመጣው። ሰርኩላር ኒቲንግ ሲመጣ በሱ ተያይዞ የዳይንግ እና የፊኒሽንግ ማሽኖች የኢንስፔክሽን ማሽኖችም አብረው ይመጣሉ። የዛን ጊዜ የሰው ኃይሉ በጣም ከዚህ ቁጥር በጣም ይጨምራል። በኢትዮጵያ ውስጥ የሚመረቱ ጨርቆችን በመጠቀም ከውጭ የሚገቡትን በመቀነስ ምርትን ለውጭ ገበያ በማቅረብ የውጭ ምንዛሬ ለማግኘት የሚረዳ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸው እነዚህ ፋብሪካዎች ያለባቸውን ችግር በመፍታት ስራቸውን ለሀገር ጥቅም ማዋል ይገባልን ብለዋል። ሀገራችን ውስጥ ያሉ ካምፓኒዎች እነዚህ ምርቶች መጠቀም ከውጭ የሚመጣውን ደግሞ መቀነስ የሚል ስለሆነ ይሄ ለክልሉም ለአገርም ትልቅ ጠቃሚ ነገር ነው። ምክንያቱም በኢምፖርት ኤክስፖርት ሳብስቲቱሽን አንዱ ኤክስፖርት የምናደርገውን ማብዛት፣ ኢምፖርት የምናደርገውን ደግሞ መቀነስ ነው። ስለዚህ ከሀገር ውስጥ ገበያ በላይ ወይ ደግሞ ከሀገር ውስጥ ዲማንድ ወይም ፍላጎት በላይ የሆኑ ነገሮች ብቻ ነው ወደፊት የመንግስት አቅጣጫ ከውጭ ለማምጣት። ስለዚህ ሁሉን ነገር በሀገር ምርት መቻል አለብን የሚል ስላለ እንግዲህ እንደዚህ የሚያማምሩ ምርቶችን መጠቀም የሁሉም የእያንዳንዱ ዜጋ ግዴታ መሆን አለበት ማለት ነው ለወደፊቱ።